السلام عليكم ورحمة الله وبركاته. የተከበራችሁ ሙስሊም ኢትዮጵያውያን በሙሉ እንደምታወቀው በዛሬው ዕለት ዓለም አቀፍ የቁርአን ውድድር መቋጫ እዚህ በአዲስ አበባ ትልቁ ስታዲየም ይደረጋል ተብሎ ለማህበረሰባችን በይፋ ተነግሮ እንደነበር ይታወቃል። ሆኖም ግን አንዳንድ ሂደቶች ባለማለቃቸው እና ይህ ዝግጅት በዚህ ስታዲየም ላይ ለማድረግ ስንንቀሳቀስ አንዳንድ ቅድም ያልኳቸው ቅድመ ሁኔታዎች ባለማሟላቱ ዝግጅቱ የዛሬው ፕሮግራም ሊስተጓጎል ችሏል። አልሐምዱሊላህ በብዙ ጥረት በብዙ ውጣ ውረድ እና በተለያየ ደረጃ ያሉት የመንግስት አካላት ታችሁ ታደሙ ለሀገር ገጽታ ግንባታ ሆነ ኢትዮጵያ ሌላኛው እስካሁን ሌላው ዓለም ያላያት የኢትዮጵያን ገጽታ ለማሳየት ሁላችን ነገ በጠዋት መጥተን እዚህ አዲስ አበባ ስታዲየም ይሄን ፕሮግራም መቋጫው ያማረ የተሳካ እንደሆነ በኩላችን አስተዋጽኦ እንድታደርጉ መልእክቴን አስተላልፋለሁ። ብለው ወንኬን ሙስሊማ በከጀር ተንደቲ አልሐምዱሊላህ ረብል ዓለሚን አክሙ ቢከሙ ወያ አራከና ሰገንታን ድርጉም ቁርአና ውድቻ ቀርካ ለማጥቆፋይ ሲነት ሰንተን ጃራ ለይበኒ ድርጉም ከረቲ ህማተን ወያ አራ ከነስላ ዱሪሳ ከንጎደሙ ያለሜ ቱሬ አዴንሳ ተቁቱቁቲ ስትረክ ንገቲ ኡመሜ ቱሬ ዳ ከነራተው ደውስ አራ ሐመደን ሰቸውዳ አንዲ ሞቱማ ፓርቲ የሙንቹ ስጠኤ ከሰቱ ዋጅሪ ነገኛ ፊ ክርስማስ ምስክቲ ወላ ከና ከሰቱ ያንቶ ስዲያ ፍርማን ይሄዳቶቹዳ ወራካኑ ብርሬሰኒ ወራካኑ ያቆሙ ወራክ ነገሰተ ገምኔ ጅራ ይጋኑ ምንከኛ ረቢን ገለተወፈልነው እንደ ዱራ ቲያሱ ራንቃመ ሞቱማ ሰርካ አደዳት ጅሩ ዋተ ሰደንታም ሚልካው ገየመታሳኔ ተበተኒስ እንገለተወፈልና ይጋ ሰደንታምኩን በኢትዮጵያ ከነዳ ከመወና ይወደል ከሙሉ ሰዋን ተይና ወልወን ከሰገንታ ጉያራ ወፈጭና ሙፈተ አነከለሞቶ ኡንፋ ተቆ ተከለሞ ሰነ ተቆቲ ያው እንደከኝ ወንቲ አብሬን ይወከል ይሆን ትጋፈ ምንጁ በዲሳ ከአመን ፍረቱን ጀራታ ከነራን ከነ ተገሙ ሰገንታ ከኝ ዞሪ በከጅር ተነራ ቁጣተኒ አህመድን ለሰኒ ሰኒ ጥሙረ ሰገንታ ከኛ ከና አከንሚ ደጉ አከን በሬዱ ገይ መታ ከሰኒ ተተወተኒ ጎና ጎጂ ስነረ ጀራታ እጋከነ ሱማሪስ ይደባ ስና ኤርጋንቲ አስ ደበርስ ልኩን ኤረጉዳን ሳዳ ቃም የደዳ ቃም የደዳ አደምስ ከኝ ከረከይሰቲ ሙፋ አከን ጉፈት ወርሃው ወዋን ጅራኒ ከነጠር ሱዳፍ ምት ከኝ ወሰት ተደሙ ቀምና ሰገንታ ቁን አከብር ካው ከሰቱ ገሂል ሺያጂ ኢብራሂም ኩፋ ተበተን ከይ ጉዳዳ ምት ከኝ በከጀሩት ዋን ከና ከኝ ካው ዱአይ ሶር ቦነስ ጀዛኩላሁ ኸይራን ጋ ሰገንታ ከኝ ጎሪ ከነጠር የሮዳ ተስተኒ ተስገቢዳን ቢፈ ነገን ቀቦ አከ ሰገንታ ከና ከኒ ሚደጌ አከኒ ሚልካሄ አዱንያ ዳፊ ኤርጋበሬዳ ተ ከኒ ደበርሱ ቢየ ከኛ ሰገበሬዳ ተ ከኒ ደበርሱ አከ ቦተን ብዙ ማንታም ሲ ደበርሱ ወርባዳ ዘራት ላው ተራና ሰላም አለይኩም ወራህመቱላህ ሰላም አለይኩም ወራህመቱላህ ወበረካቱ አህለን ወሰህለን ማሻአላህ ዘመራ ደረጃ ስጋና ሁሉ ለአላህ ሱብሃነ ገባነው አላህ ወልአወል ወልአኸር ወልዛሂር ወልባጢን የመጀመሪያውም የመጨረሻውም የነገራቱ ሁሉ አስዋቢያሱ አላህ ሱብሃነሁ ወተዓላ ብቻ ነው። እንደምታዩት ከጥቂት ቀናት በፊት በጣም በደስታ በጉጉት ስንጠብቅ የነበረው የመጨረሻው የቁርአን ውድድር በታላቋ ከተማችን አዲስ አበባ ስቴዲየም ይካሄዳል ተብሎ ሲጠበቅ ነበር። ዛሬ እንደሚካሄድ ዝግጅት አድርገን ብዙ ማህበረሰባችን ከተለያዩ አካባቢዎች እንቅስቃሴ አድርገው በዚህ ቦታ ላይ ለመስጠት ለሊቱ ተጉዘው ደርሶ ነበር። ሆኖም አላህ ስብሓነ ወተዓላ የፈለገውን ያደርጋል፣ የፈለገውን ይፈጽማል። የአላህ ፍላጎት ሆነና ዛሬ ሳይሳካ ቀርተው ወንድሞቻችን ያለምንም መሰላቸው ጥረት አድርገው ዛሬ እንቅስቃሴ ተደርጎ መጨረሻ ላይ ወረቀቶችን ማግኘትን ፍቃድ አግኝተን ይሄው በአሁኑ ሰዓት በአዲስ አበባ ስታዲየም ውስጥ እንገኛለን። ነገ አላህ ፈቅደውልን ሰኞ አዲስ አበባ
ዛሬ በዚህ ቦታ ላይ ሆነን ለነገ ዝግጅት እየተደረገ ነው ያለው። ስለዚህ እማችን በዚህ ስቴዲየም ውስጥ መስራት የሚችል ማንኛውም ላይ ወከባዶች ሲሳተፍ ጥሪያችንን እናስተላልፋለን። አላህ በረካ ያድርግልን፣ አላህ ያቆይልን። ሁሉም ሰው ይሄንን ነገር መልእክቱን ያስተላልፍ፣ ለሁሉም ሰው ያድርስ። ቅርብ ያለው ሰው ሁሉ የሚችለውን ጁል አድርገው በብዛት በነቂስ ወጡ። ትኬት ገዛው አልገዛው ሳይል ቁርአንን ከፍ ለማድረግ የሙስሊሞችን አንድነት ለመግለጽ እንዲሳተፍ ጥሪያችን እናደርጋለን። ኢንሻአላህ አላህ ደግሞ ከገብ የሚደርስ አላህ ያድርገው። ፕሮሲደር አይፈልግም፣ ቴሌቪዥን አይደለም። ኡስታዝ بسم الله الرحمن الرحيم الحمد لله رب العالمين والصلاه والسلام على رسول الله صلى الله عليه وسلم ሁሉ ነገሩ እኛ ሙስሊሞች አላህ ካለው ውጪ ምን ወጣ አይደለም። አላህ የቀደረው ይሆናል፣ አላህ ያረገው ይሆናል፣ አላህ ያሳካ ቀን ይሳካል። ሰብር ደግሞ مفتاح الفرج ይባላል። ሰብር ማረክ مفتاح الفرج ፈረጁን ይከፍተዋል። ምናልባት አላህ ሱብሓነሁ ወተዓላ እኛ ዛሬ ቀን ይካሄዳል ብለን ነበረ፣ ይህንን አይ አይደለም ነገ ነው ብሎ ያለን ትልቅ የሆነ ለእኛ ኸይር የሆነ ነገር ይኖራል። የአላህ ኩሉ መክታረሁ ላሁ ፊህ ልኸይር፣ አላህ የመረጠው ሁሉ ኸይር ነውና አላህ ሱብሓነሁ ወተዓላ አሁን ባለነው ሁኔታ እዚህ ገብተናል፣ ፍቃድ ወስደናል፣ ዛሬ ተሳክቶልናል፣ ይሄው ገብተናል። ነገ ኢንሻአላህ በነቂስ ህዝባችን ወጥቶ ምንም ሌላውን ስራውን ትቶ ቁርአን የአላህ ከላምን ለመስማት የአገራችን ገጽታ ከፍ ለማድረግ ኢትዮጵያ ምንድናት፣ ኢትዮጵያ እንዲህ ያለ ታሪክ ያላት የሚባለውን እንግዶችም እንደነገሩን የሚባለውን ነገር በጣም በዓለም ላይ ከፍ ለማድረግ በነቂስ ሆኖ ህዝባችን በትላንቱ ተበሳጭ በዛሬው ተበሳጭቶ ወደ ኋላ እንዳይቀር እንዲመጣ እንዲጋብዛል። እንግዲህ መጀመሪያ ለህዝብ ከህዝባችን ይቅርታ እንጠይቃለን። በተከሰተው ክስተት ወደ ኋላ በመጣቱ ብዙ ህዝባችን ተወሳቅለዋል፣ ተናደዋል፣ ብዙ እንትን ብለዋል። አሁን ህዝባችን እንግዲህ ይቅርታ እንጠይቃለን። በተረፈ እንግዲህ ይሄው ገብተናል፣ ይሄው ዛሬ ኃላፊነት ወስደናል። እኛ ፊት ከነበረው አካል እኛ ኃላፊነቱን ወስደን እዚህ ወተን ለነገ እያዘጋጀን ነው። በነቂስ እንዲወጣና የአዲስ አበባ ሙስሊም እንኳን ደስ አላችሁ ለነገ እንግዲህ ፕሮግራሙ እየተዘጋጀ ነው። ደስ ይበላችሁ። እንግዲህ የአላህ ቅድምም እንዳልኩት አላህ እንግዲህ ያለው ነገር ነው የሚሆነው እና ስለዚህ ብዙም ሳትናደዱ ሳትበሳጩ እንግዲህ ኩሉ ሸይ ቢቀዳ ኢላሂ ወቀደሪ ኢማናችን ነው። ስለዚህ ይሄንን ይዛችሁ ነገ በነቂስ በጠዋት ወጣችሁ እንድትመጡ እንድትታደሙ ቁርአንን እንድትሰሙ የዓለም አቀፍ የሀገር አቀፍ 50 ሀገራት በላይ እዚህ ተገናኝተዋል። እነዚህ የመጡ ሰዎች ትላንት ችግኝ ተከላ አድርገው ሁሉም በሀገራቸው መንግስት ስም ነው የተከሉት። እንግዲህ ሀበሻ እንዲህ አለ ነበር ታሪካ ቀደምት ታሪካዊ አገር ናት። ይሄን እቺን አገር ለውጭ ለሀገራችን ያለዋን ገጽታ እንግዳ አቀባበሉ ሁሉም ለአገራችን እናስተላልፋለን ብለው ከነበረ ሁኔታ በላይ ሆኖ ነው ያገኘ ነው ብለው በከፍተኛ ሞራል ነው እነ ነገ መልእክታቸውን ትሰማላችሁና አህለን ወሰህለን ወመርሃባን ኑ እንላችኋለን። ሰላም አለይኩም። ሰላም አላሁ አዘ ወጀል ነው ኸይር ነገር ሁሉ የሚመርጠው አላህ የመረጠው ቀን ላይ ነው የሆነው። ምንም ቁጭት አያስፈልገውም። የአላህ ይጫወልን የተሻለ እርሱን ተቀብለን የአላህን ውሳኔ ይዘን ዛሬ ላይ እንግዲህ የደረስንበት ደረጃ ላይ ደርሰናል ማለት ነው። በነገ ዕለት ዓለም አቀፍ የሆነ ኢንተርናሽናል የቁርአን ሂፍዝ ውድድር የማብቂያ የአሸናፊዎች አሸናፊ መድረክ የምናከናውን ይሆናል ኢንሻአላህ። እንግዲህ ከተለያዩ ሀገራት የመጡ እንግዶቻችን እኛ ዘንድ አብሮን ያሉት ብዙ ውጣ ውረድ በኋላ ቢሆን እንኳን አሳክተነዋል። በዚህ ስኬት ላይ ትልቅ አስተዋጽኦ ያበረከቱ አካላትን በሙሉ እናመሰግናለን። መንግስት አካላት በዚህ ትልቅ ሚና የነበራቸው መንግስት አካላትን ጭምር በተለያየ እርከን ደረጃ ላይ ያሉ እነሱ እናመሰግናለን። ህዝበ ሙስሊሙ ያለውን ነገር ተረድቶ ደግሞ ባለው ቁጥር በጠቅላላ ከተለያዩ አካባቢዎች ከተለያዩ የሀገራችን ክፍሎች በሙሉ ወደ ሀገራችን ስቴዲየም እንዲመጣና ይህንን ፕሮግራም እንዲታደም ጥሪው የቁርአን ነው። ጥሪው የኢትዮጵያ ሙስሊም ማህበረሰብ ጥሪ ነው።
ጥሪው የሁላችንም ጥሪ ነውና በዚህ የቁርአን ጥሪ ላይ ሁላችንም ተገኝተን አሻራችንን እናሳርፍ አደራላለሁ። ይሄ ነው መልእክቴ። እንግዲህ ነገ ሁላችንም እዚህ ስቴዲየም ላይ እንገናኛለን በጠዋት አላሁ አዘ ወጀል ፍቃድ ይሁንና በሰላም አድርገን ደግሞ ይሄንን ፕሮግራም በጋራ የምንመለከት ያድርገን። ሀዛ ወላሁ አለም ወቢላሂ ተውፊቅ።